ያደላችሁም ያሉን ሰዎች ዛሬ ግን ዜግነት ቀይሮ አሜሪካ ናቸው። ምንም እንኳን የደረሰብን እንግልት የሚያሳዝን ቢሆንም ለሀገር እድገትና ሰላም ግንባታ ያደረግነው አውንታው ያስተዋጽኦ ከፍተኛ እንደሆነ ግልጽ ነው። በንጹህ ልቦና ነው በቅል ልቦና ነው ምን ያህል ትልቅ እንደሆነ ለማሳየት አይደለም ትልቅ እግዚአብሔር ያዳ ዱራን ሀፋን አማሪፋቲኒ ድበተሜ ገባፍሰተኒ ኩበና አመንቶታቲ ፈከተው ቲዋት በቹያና ፓኖሮሞ ኦሮሞቲ መደማመጥና መከባበር በመካከላችን እንዲኖርና ለይቅርታና ለፍቅር ልባችን የቀና እንዲሆንና ጸጋውንም እንዲያበዛልን እግዚአብሔርን የምንማጸንበት ጊዜ ይኖራል። የምንሰበሰብበት ቦታ የሚያስተዳድረው አካል አለ። የሚያስተዳድረው አካል ደግሞ ተጠይቆ አዋንታዊ መላሽ የተሰጠ ነው። በአዲስ አበባ መስቀል አደባባይ የንስሐ የምርጃና የምስጋና በዓል ለማካሄድ አስፈላጊው ዝግጅት ሁሉ በመጠናቀቅ ላይ ይገኛል። በሮ ተደርበን ከሰጥ ከራ አመንቶ ተወረወን ጌዳ በዲን ኡማሜ ዋቀዮን ወንትቲን ገድሲ ነውጅራቴ ወልከንቲን ገድሲ ነውጅራቴ አከኑራ ኤገሙቲ ራወቹን ደደበሜ ነውጅራቴ ዘከናፊ ፉለዋቀዮ ድረትት ያኔ ዋቀዮን አራረከደም ከንጀደሙን ሰገዳን ቆባይ ይጅራ ዳንድ ቢሌን ላይ ህዝብ ነው የምንጠብቀው። ማታው ህዝብ ደግሞ ከአዲስ አበባ ከተማ ብቻም ሳይሆን ከዙሪያውም ጭምር እና ምናልባትም ከዙሪያ በላይም ሄዶ ከሁሉም አካባቢዎች ወንገላማኞች በሙሉ ወደዚህ ፕሮግራም እንድታደሙ ነው የታሰበው። የሚሰድባቸው እንኳን ቢኖር ማመስገን የሚረግማቸው ካለ መመረቅ አለባቸው። ድሮ እኛ የተማርነው ይሄንን ሚዲያዎች የመጣችሁ አካላት ጥሪያችንን አክብራችሁ እንኳን በሰላም መጣችሁ ማለት እንፈልጋለን። ይሄ ፕሮግራም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መጋቢት 8 2016 ላይ የሚደረግ ፕሮግራም አለ፣ አገር አቀፍ ፕሮግራም አለ። በንስሐ በምልጃና በምስጋና ላይ የሚያተኩር ፕሮግራም እናካሄዳለን። ይህንንም በተመለከተ ዝርዝር መግለጫውን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ እንዲያቀርቡ እጠይቃለሁ። አመሰግናለሁ። እሺ፣ አመሰግናለሁ። ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የተሰጠ ጋዜጣዊ መግለጫ። እኛ የወንጌል አማኝ አብያተ ክርስቲያናት በሀገራችን ኢትዮጵያ ከ150 ዓመታት የማያንስ ታሪክ አለን። በእነዚህ ረጅም ዓመታት ውስጥ በመሪዎቻችንና በአባሎቻችን ላይ የደረሰው እንግልት፣ ስደትና እስራት እጅግ ከባድ እንደነበረ የሚዘነጋ አይደለም። ሆኖም የእግዚአብሔር ምሕረትና ቸርነት ስለበዛልን እነዚያን ዓመታት በጽናት አልፈን እነሆ ለዛሬ ደርሰናል። ምንም እንኳን የደረሰብን እንግልት የሚያሳዝን ቢሆንም ለሀገር እድገትና ሰላም ግንባታ ያደረግነው አውንታዊ አስተዋጽኦ ከፍተኛ እንደሆነ ግልጽ ነው። ቁጥራቸው ቀላል ያልሆነ ትምህርት ቤቶችን፣ የሕክምና መስጫ ክሊኒኮችንና ሆስፒታሎችን፣ የሕፃናት ማሳደጊያ ተቋማትንና ሌሎችንም ድርጅቶች በማቋቋም የተከናወኑ ተግባራት የሚያስመሰግኑን ናቸው። በተለያዩ የሀገራችን አካባቢዎች ድርቅና ረሃብ ህዝባችንን በተፈታተነበት ወቅትም በአብዛኛው ቀድሞ በመድረስ የሚቻለን ሁሉ በማድረጋችን የብዙዎችን ህይወት ከሞት መታደግ ችለናልና የረዳንን እግዚአብሔርን እናመሰግናለን። በተለይም ከ2012 ዓመተ ምህረት ጀምሮ የረጅም ዓመታት ጸሎታችንና ጥያቄያችን ምላሽ አግኝቶ የኢፍድሪ መንግስት የህዝብ ተወካዮች ምክር ቤት በአዋጅ ቁጥር
1208 ዝባር 212 ህጋዊ ውቅና በማግኘታችን ለሀገር እድገት በተናጠልና በጋራ ስናከናውን የቆየነው ማህበራዊና ልማታዊ ስራ ይበልጥ አጠናክረን ህዝባችንን በማገልገል ላይ እንገኛለን። አሁንም ሁላችንም በሚያሳስበን የሀገር ሰላም ጉዳይ ካቻ የሃይማኖት ተቋማትና የተለያዩ ድርጅቶች ጋር በመቀናጀት እንቅስቃሴያችንን አጠናክረን አስፈላጊውን ሁሉ ለማድረግ በአንድነት ቆመናል። ለዚህም የመጀመሪያው ጉዳይ በለት ተለት ተግባራችን የበደልነውና ያሳዘነው እግዚአብሔር በምሮቱ እንዲያስበንና በደላችንን ይቅር እንዲለን መለመን ይሆናል። በየዘመናቱ በተከሰቱ አላስፈላጊ እርስ በርስ ግጭቶች የብዙ ንጹሃን ወገኖቻችን ደም በከንቱ ፈሷል፣ አካላቸው ጎድሏል። በብዙ ሚሊዮን የሚቆጠሩ ወገኖች ንብረታቸው ወድሞ ለስደትና ለረሃብ እንደተጋለጡ የተሰወረ ምስጢር አይደለም። ስለሆነም በስሜ የተጠሩት ህዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸውን ቢመለሱ በሰማይ ሆኜ ሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ የሚል የተስፋ ቃል በሰጠን አምላካችን ፊት በተሰበረ ልብ በንስሐ መቅረብ የመጀመሪያ ተግባራችን መሆን እንዳለበት ውሳኔ ላይ ደርሰናል። ስለዚህ ወደ ደጆቹ በመገዛት ወደ አደባባዮቹም በምስጋና ግቡ፣ አመስግኑት፣ ስሙንም ባርኩ በሚለው ቃለ እግዚአብሔር መሰረት መጋቢት 8 ቀን 2016 ዓመተ ምህረት ከቀኑ 7 ሰዓት ጀምሮ በአዲስ አበባ መስቀል አደባባይ የንስሐ የምልጃና የምስጋና በዓል ለማካሄድ አስፈላጊው ዝግጅት ሁሉ በመጠናቀቅ ላይ ይገኛል። በለቱም ነህምያ እኔና የአባቴ ቤት በድለናል እንዳለው ሁላችንም ልብን በሚመረምረው እግዚአብሔር ፊት በአመታት ውስጥ በመድራችን ስለፈሰሰውና እየፈሰሰ ስላለው ደም ስለደረሰውም በደልና ግፍ በኃላፊነት ስሜት ንስሐ እንገባለን። ኢትዮጵያውያን ይሆን ሁላችን በማወቅም ሆነ ባለማወቅ ወይም በቸልታ ለደረሰው ጥፋት ሁሉ ተጠያቂዎች ስለሆን ጣት መጠቋቆሙን በማቆም በደላችንን ይቅር በለን በማለት ፍቅር በተሞላው አምላካችን ፊት መውደቅ ይተበቅብናል። ስለሆነም አሁንም የርስ በርስ መጠፋፋቱ ስላልቆመ መደማመጥና መከባበር በመካከላችን እንዲኖርና ለይቅርታና ለፍቅር ልባችን የቀና እንዲሆንና ጸጋውንም እንዲያበዛልን እግዚአብሔርን የምንማጸንበት ጊዜ ይኖራል። በመጨረሻም በዚህ ሁሉ ግጭት ውስጥ እግዚአብሔር በመካከላችን ስላደረገው መልካም ነገር ምስጋና እናቀርባለን። በፕሮግራሙ የሚካፈለው የህዝብ ብዛት እጅግ ብዙ ስለሆነ ፕሮግራሙ የሚካሄደው በመስቀል አደባባይ ይሆናል። በመሆኑም መላው የወንጌል አማኝ በነቂስ ወጥቶ በእግዚአብሔር ፊት ከኛ ጋር የንስሐ የምልጃና የምስጋና ፕሮግራሙ ተካፋይ እንዲሆን ጥሪያችንን በጌታ በኢየሱስ ክርስቶስ ስም እናስተላልፋለን። እስከዚያው ግን ሁላችንም በጾም በጸሎት ፕሮግራሙን እያሰብን እንድንቆይ አደራያል። የጠዋቱን የአምልኮ ፕሮግራም በየአብያተ ክርስቲያናቱ የሚደረገው ቀደም ብሎ እንዲጠናቀቅ በማድረግ ምዕመናኑ በጊዜ በሰዓቱ እንዲደርሱ እንድታደርጉ ሁላችሁንም አደራ ለማለት እንወዳለን። እግዚአብሔር ኢትዮጵያን ይባርክ ሰላሙንም ይስጠን። አሜን። የካቲት 11 ቀን 2016 ዓመተ ምህረት አዲስ አበባ በገነጋ አንፍተን ሁንዱም ትከሰኒ ያዳ ዱራን ሀፋን አማሪፋቲኒ ድበተሜ ገባር ሰተኒ ሁበና አመንቶታቲ ፈቀተው ቲዋድ በቹ ያና ፋን ሮሞቲ እፍሲ አመከነሜ ወልዶቲኒ አመንቶተ ወረ ወንጌላ ቢፈካውንስ ግተ ካውንስሊ ቲለፍሲ ሞቱማቲ ንርገዳበተኒ ካውንስሊ ታኒ
council ita erga abate je chura waggo tarfanto koshanan to kodabar sajir amantoni wangela biya kana ke satti gudina fi misoma biya kana ati fi gumacha baye kana turani umuri danistanan gababa dan jedamu barota waga ibbatu kofshanta maol sochi wangela kesa darbeti ojin kun harakanga ata ujumale waldoni kuni amantota sanyi wan biya lammi wan biya stita ani utu jirani ibaba yengar waldota kanaraga abrebe kamada kanata emmo tu jiruyu kara amantota wangela waldoti warra wangela biya kanaf kara addaddati ni jiri oji hawasumma oji misoma wallansa akasuma simmo yetsa qoricha gumsa fayya manneti barnota gudisa daimani kanaf kana kan fakkata no jiku gudda ba ye ojita turan waldoni kun amma mo yerga walitikin da ani dufani kana cala hojjechu danda ujenne amanna kanata e utu jiru garu yero yoda sitti counseling ku derga abate sitti jechuda yero itti gara sabakana attibane sabakenya attumategenya attibane waqayyon galate fannu waqayyon kadannu cala mattimmo ifsame kwatre amarifan worida gesani barota darban ke sitti khara amanto ta worra wangela badin umame waqayyon wantittin gaddisib ne ojirate wal kanittin gaddisib ne ojirate akanu ra egamu ti rawwachun daddabame yojirate sekanafi fula waqayyo duratti yanne waqayyon arara kadanna kanjedamun sagantan qopaye jira sagantan kun kan ngegefamu bitotessa kuda sadde bitotessa saddet bara kumala maf kuda jaata jiya tokko boda jechuda jiya kale sata usate jechuda yeron kuni yero fula waqayyo duratti immanin kufne bonyu waqayyo nimo kadanuba yero simmo nagenya fi tukuma bije kenyaf wali wajin waqayyo ti bonyu kanaf amantoni warra wangela bakka jira nundumati guyya kana ammu ma ka sanit yadani kesuma mo waldoni amantota bakka bakka jirani saganta guyya sana ganama yero dan jal qabudani saati afrika se gara waltaji masqala dababai sajedamutti akka argamani waamicha gona inikun carra carra kana dura argame himbeg negati taefi amantoni warra wangela fagolle yote itira matani karadinda me hunduma nakka argamtani fi waamicha sini gochu barbanna guyansu ni mogu yae befama guya gala ta qabesa guya mel kaina akata ufmo bakka bakka jirutti waqayyon hakadan fada ka 1 million balai ka 1 million balai hizbuno yemin tabqa የሚመጣው ህዝብ ደግሞ ከአዲስ አበባ ከተማ ብቻም ሳይሆን ከዙሪያውም ጭምር እና ምናልባትም ከዙሪያ በላይም ሄዶ ከሁሉም አካባቢዎች ወንገላማኞች በሙሉ ወደዚህ ፕሮግራም እንድታደሙ ነው የታሰበው። አሁን እንግዲህ በመግለጫችንም እንደጠቀስነው የዛን ለት ሁሉም ቤተ እምነቶች ባጥባዮቻቸው በተለይም አዲስ አበባ ውስጥ ያሉ ባጥባዮቻቸው የአምልኮ ፕሮግራሞቻቸውን መደበኛ ፕሮግራሞቻቸውን ያካሄዳሉ። ነገር ግን የዛንለት በጊዜ እንድጠናቀቅ ማድረግ በጣም ያው ማሳሰባ የተሰጠበት ነገር ነው። እንደዛ ቢያደርጉ ነው የሚሻለው ወደዚህ በጊዜ ማምጣት እንዲቻል ማለት ነው። የጊዜ ጥበት እንዳጋጥም ማለት ነው። ስለዚህ በጊዜ አጽኖት ሰጥተው ማሳሰባችንን ተቀብለው ያንዳንዱ በተእምነት ፕሮግራሞቻቸውን እንዲያሳጥሩ ማሳሰባ እየሰጠን ነው ያለነውና በእንደዛ አይነት መንገድ ነው መከደው 7 ሰዓት ተኩል ነው ምንጀምረው ማልባትም ሳይመሽ በፊት ለማጠናቀቅ እንድመቸን በጊዜ መቅረብ በጣም አስፈላጊ ነው የሚሆነው
ብዙ ዝግጅቶች ናቸው እየተደረጉ ያሉት ይሄ ጉዳይ የምንሰበሰብበት ቦታ የሚያስተዳድረው አካል አለ የሚያስተዳድረው አካል ደግሞ ተጠይቆ አዋንታዊ መላሽ የተሰጠ ነው ያለው ከዚያ ጋራም አብሮ የሚሄድ ከጸጥታ ጋራ ተገናኙ ነገሮችንም የሚመለከታቸው አካላት የደረሳቸው ጉዳይ ስለሆነ አስፈላጊ የሆነ ጥንቃቄ ያደርጋሉ ብለን እናምናለን እናስባለን አንድ ሌሎችም የጸሎት ቡድን ተቋቁሞ አሁን ጸሎት እየተደረገ ነው ያለው አሁን በዚህ አጋጣሚ እስከዛ ድረስ ሁሉም ያለበት በጣም ያንዳንዱ ቤተ እምነት ውስጥ ያሉ አጥቢያዎች ሁሉ በጸሎት ያን ፕሮግራም በጾምም በጸሎትም በማሳሰቢያ መግለጫችንም ላይ እንደቀረበው እየተጸለየ መቆየት አለበት ፕሮግራሞች በዝርዝር ዝግጅት እየተደረገ ነው ያለው ፕሮግራሙ ባለቤት አለው በዛ መሰረት ዝርዝር ዝግጅት እየተደረገ ነው ያለው አስፈላጊ የሆኑ ቅድመ ሁኔታዎች ግን ተሟልተዋል ብሎ መውሰድ ይቻላል አሁን ፕሮግራሞቹን የዛንለት የምናካሄዳቸውን ዝርዝር ነገሮችን የማቀናጀቱና የማስተካከሉ ስራ እየተሰራ ነው ያለው ስለዚህ በጸሎት መቆየት በጾምና በጸሎት መቆየት ያስፈልጋል እንደተባለው ለመጀመሪያ ጊዜ በወንጌል አማኞች በክርስቲያናት በአንድነት የምናደርገው ትልቅ ፕሮግራም ስለሆነ በቂ ትኩረትም በቂ ጸሎትም ያስፈልጋል ይሄ ነገርና ስለዚህ ትኩረት ሰጥተን እንድንጸልይ እንድንጾም ለዚያ ፕሮግራም እንድሳካ እግዚአብሔርም እንድረዳን እግዚአብሔር እንድከብርበት ለሀገራችንም ትልቅ አሻራ እንዲሆን መጸለይ በጣም አስፈላጊ ነገር ነው እንግዲህ አገር አቀፍ ፕሮግራም ነው የምናካሄድ ያለው በጣም ብዙ ሰው እንደተጠቀሰ ነው የሚሳተፍበት ነው አገር ውስጥ ብቻም አይደለም ከሀገር ውጭም ቢሆን ጭምር እዚህ በአካል መገኘት ሳያስፈልግ በየቦታው የሚካፈል ሰው ብዙ ስለሆነ ለዛ የሚሆን ዝግጅት እየተደረገ ነው ያለው ምለውን ለማንሳት ነው ሌላ ግን በፋይናንስም ቢሆን እንግዲህ ብዙ ሰው የሚሳተፍበት ነው ብዙ ነገር ነው እንግዲህ በዚህ ፕሮግራም ውስጥ የሚያልፈው ለዚህ ደግሞ ፋይናንስም ያስፈልጋል ስለዚህ በፋይናንስ መደገፍ የሚገባቸው አካላት ሁሉ በዚህ እንድትደግፉ ማሳሰቢያ ለመስጠት ነው እንደምታውቁት አዲስ አመት የልደት በዓልና ትንሳኤን የኢትዮጵያ ወንጌላውያን ቤተክርስቲያን ህብረት ድሮ የሚያዘጋጀው ይሄ ግን የተለየ ፕሮግራም ነው ይሄ የተለየ ፕሮግራም እንዲዘጋጅ ሁላችንም ተስማምተናል ማለት ነው ስለዚህ ቀደምም ከተነሳው አንዱ ሰዎች ማለት አንድ ሚሊዮን ማለት በጣም ትንሽ ነው አዲስ አበባ ከተማ ውስጥ ያለው ወንጌላውያን ማህበረሰብ ቢወጣ ይሄ በነገራችን ላይ አንድ ቤተ እምነት ብቻ ሞቢላይዝ ቢያደርግ ከዚህ ቁጥር በላይ እንደሚሆን እናቃለን ግን ብዙ ጊዜ ምንድነው ችግሩ ወንጌላውያን አካባቢ ያለን ምንድነው በተለያየ ምክንያት ይሄ እንግዲህ ያለውን ጥቅስ እንዳልጠቀም እንጂ በበሬና ባህያ አትረስ የሚላል ሙሉ ግዳንስ በሬና በሬ ቢሆን አብሮ ይጠመዱ አብሮ ይጎተታል ከሌላ ጋር ሲሆን እሱ ወደ ሌላ ይጎተታል ይሄ ወደ ሌላ የሚጎተት አይነት ነገር እንዳይሆን ብዙ ጊዜ መለገም ይባል ነገር ሰዎች እነሱ ካላመኑበትም ያው ማይሆን ነገርም ያረጋሉና በመጀመሪያ ደረጃ ይሄ በዋናነት ይሄ ፕሮግራም እንዲዘጋጅ ያው ከብዙ ተነጋግረን የደረሰበት ነገር ምንድነው በመጀመሪያ ከብዙ ቦታ ይጠየቃል ከዚህ በፊት ግለሰቦች እኔንም ጠይቀውኝ ያቃሉ እንደ ወንጌላውያን ንስሐ ብንገባ ንስሐ መግባት የሚገባን ነገር ይኖራል ነህሚያ ለምሳሌ እኔና አባቴ ቤት በደለናል ያለው እሱ ያን ጊዜ አልተወለደም እኮ ያ ሁሉ ጥፋት ሲመጣ ባቢሎናውያን መጥቶ ሲማርኩ እሱ አልተወለደም ሼር ድርሻ የለውም ግን እንደ እግዚአብሔር ሰው እኔም ባልፈጽመው የኔ ወገን ከፈጸመው ወይም ቤተሰቤ ዘመዶቼ ካደረጉት ያን ነገር የኔን ወገን ያልኩት ኢትዮጵያኖችን በሙሉ ለማለት ነው ከፈጸሙት ዘንድሮ ያው ስለሚተረጎም ብዬ ነው ኢትዮጵያኖችን በሙሉ ይመለከታል ከፈጸሙት አንድ ኢትዮጵያዊ ከፈጸመው እኔ ፈጽሜያለሁ ማለት ነው ስለዚህ አንዳንድ ጊዜ ራስን ከችግሩ ጋራ አይደንቲፋይ ማድረግ ያስፈልገናል ይሄ እኔ ትዝ ይለኛል በሳውዲ አካባቢ የሚኖሩ ወንድሞች ከብዙ አገር ይጠይቃሉ ባካችሁ አንድ ላይ መተን እንደ ወንጌላውያን እኛ እንደው ምንሳ መንገባበት ጊዜ አብረን እንጸልይበት ጊዜ ይኖር የሚልም ጥያቄ ስላለ አንዱ እሱ ነው እሱ ብቻ አይደለም በርግጥ እኛ ስለተጠየቀን ብቻ ሳይሆን በዚህ መልክ ይሄን ብናረግ ምን ምን ይዘት ይኖራል የሚለው በዘርዘር የሚሰራ ቢሆንም ቀደም እዚህ ሲነበብ እንደሰማችሁት
نسحة نورال ملجا مالس العجرم سلام عن النجوم نقدر مسألة نورال إسكاهون من العجرم لما نور زابير سلاد جزنا زابير ما مسكين منه سلذي بمان النجوم نيتاوس ما مسكين دمو يالله نقدر سلذي هن من نارجو بنسول بونانو بكل بونانو من يحل تلك عندهن لما سايت هذا لم تلك زابيرنا إنيا عند إيوانوتش عندنا تشاتشو ألتو لداتشو مان ماك ميريلو يالها قمقان إتوب إير اللاتشو نتبان بقزيان إتوب إير اللاتشو ميانون ساووش زاريقن زيقن نكيرو أميركا ناتشو أستراليا ناتشو كندا ناتشو إتوب إير اللاتشو ميانون ساووش النسوشي ناتشو إنيا قن عندنيو عند ساو أغارون ميودو سلتمتشو بيتشالا يونيشو إتوب إيانوش كون أغار من نودو يعني حساب سلهونه بيتشاس هيون إثيوبيا أغار سلهونه يغار أчин أغار سلهونه نو بزي مكنيات سانغ بالن سلاغار أчин نصلي بالن إخزابير مسكاهونم دمو رتونال بزو نغار ألهونه مارنلم دليبيان دانهون دسوريان دانهون ديفن دانهون أغزونال جن هي واسطة نايدل أهونم كزات فاتن ديادنا ودك النامنغر يهول أчин ملبونا إخزابير ديمان لسم تمرنو يمن مال دونا علامة منم ليلة أجندة يللو مهونو إن التوقع سفرقات يهين سيل آياه وزن بلو إنده كيوتوب غزب لما أغنيت يللو لغا ميورو اندارلو ما قالو إن سو آياس جاني كانو من نيا بإخزابير فيت بنوز أهلنا نالبونا موت آثال لبنو سلزي عند نغر بيشابي جاليش أرس يميوتو كريستيانوش هنغري بتعم نكاك ياسفل قال عندما تأكوتنا بزو ياو يهاي ما نتبزعلنا تال بزيمك نيات سنوت عكيب تجاو عندما يعندم ناسبو سويت سيمتو كشجر عون كمي بالوم كتما كزام ألفو ترفو كله عكابي ليمت أيشلان بميمتو بجزء بتحجالة متن بمن مونيتا يلي لو نمت من كان كرم الدرجة اللي بتم يجزمرو متحجلان وما بتحجونه قال ليلة عينة تنقصا بينور لمسالي ميسد باتشون كوان بينور ما مسجن ميرق ما شو قال ممرق على باتشو درو إني أي تمار نهينن لما ميرق ما شو تسأليو لما يسد باتشو تسأليو ميرق ما شو مرقو كفو لما ينقرأ شو ملكا ملسو سلام ميل ونتنيا ونجيلا ويان كهون بكفون بكفانتا أن ملسن يننم سيوتو النا سيجابو النا سي ملسو سرعت بقاو كمي كالو يستعين مقار سباب رو يلي لوچين مبت بمنم بمعي قفا عدر كان سلام محنات سونم عاكب رو زابرن بحيتو بعد النتوركن لمنن عمسكننم من الملس بمي عمتشونيتا نيهون ناس موسيقى